የጂ.ኤም.ኤም ቴሌቪዥን ተመልካቾቻችን ከጂ.ኤም.ኤም ቴሌቪዥን የጂ.ኤም.ኤም መረጃዎቻችን ወደ እናንተ እንደርስበት ሰዓት ላይ እንገኛለን። በቅድሚያ ማርስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች አብያተ ክርስቲያናት ካውንስል የትንሳኤን መታሰቢያ በዓልን ምክንያት በማድረግ መግለጫ ሰጠ። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ለነባር መዘምራን ግብዣና የገንዘብ ድጋፍ አደረገ። የአደጋ ስጋት አመራር ኮሚሽን በበልግ ዝናብ ከባድ ጉዳት እንዳይደርስ እየተሰራ መሆኑን ገልጿል። የአንድ ቢሊዮን ዶላር ባለ እድል ገንዘቡን ጥሩ ሐኪም እንደሚቀጥርበት መናገሩ ተዘገበ። መረጃዎቹን እየሰማ ያስወደ እናንተ ያደረስኩኝ አብራችሁ ቆጥርካለሁኝ አብራችሁኑ ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የትንሳኤ መታሰቢያ በዓልን ምክንያት በማድረግ መግለጫ ሰጥቷል። ባለረባችን ተአምራት ሞቲ በስፍራው ተገኝቶ መረጃው እንደሚከተል አቀርባለሁ። ዛሬ በዚህ በአኢሲ ግቢ ያከበርን የምንገኘው የ2016 ዓመተ ምህረት የስቅለትና የትንሳኤን መታሰቢያ በዓል ምክንያት በማድረግ እንደ ወንጌል አማኞች በብሔራዊ ደረጃ የጋራ አምልኮ ያደረግን ነው የምንገኘው። እንግዲህ ይሄንን በዓል ስናስብ ሁሉ ጊዜ ከአይምሯችን የማይጠፋው ካስተምሯችንም አንጻር ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በኃጢአቱ ምክንያት በሞት ጥላ ስር በነበረበት ወቅት ራሱን ለሰው ልጆች ሲል አሳልፎ ሰጥቶ ወደዚህ ምድር በመምጣት በዚህ ምድር ላይ የመከራን ጥግ የመከራን ጽዋ በመጠጣት በጨለማ ውስጥ የነበርነው እኛን ወደሚደነቅ ብርሃን፣ በሞት ጥላ ስር የነበርነውን ደግሞ ወደ ሕይወት ወደ ዘላለም መንግስት ወራሽነት ያሸጋገረን ዓመተ ፍዳ ዙፋኑን ለቆ ዓመተ ምህረት ደግሞ በክብር የተቀበልንበት ምህረትን ያገኘንበት ከጨለማ እንደ ድቅድቅ እንደ ጨለማ ብቻ አይገልጸውም፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገርንበት ኢየሱስ ክርስቶስን በማመናችን ብቻ ይሄ የሆነልን ኢየሱስ ክርስቶስም የመጨረሻውን የፍቅር ጥግ ለሰው ልጆች ያሳየበት እኛም ደግሞ ከዚህ ፍቅር ተምረን ከእግዚአብሔር ጋር የተጠበቀ ጤናማ ግንኙነት የተጣበቀ ሰላማዊ ግንኙነት አድርገን በሕይወት የምንመላለስበት ተስፋችን የሆነው ኢየሱስ ክርስቶስን የምናመልክበት መድኃኒታችን የሆነው ኢየሱስ ክርስቶስን የምናመልክበት የምናስታውስበት ልዩ መታሰቢያ በዓላችን ነው። እንግዲህ ይሄ በዓል ልዩ የሚያደርገው አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ለወደዱትና ለተከተሉት ብቻ ሳይሆን የሰው ልጅ ሆኖ በእግዚአብሔር አምሳል ለተፈጠሩ ሰው ልጆች በሙሉ እየወጉት እየገደሉት እየገፉት በፍቅር አቅፎ የሚያረጉትን አያውቁምና ይቅር በላቸው ብሎ ለሁሉም የሰው ልጆች የሞተበት አዲስ የታሪክ ምዕራፍ የተከፈተበት መሆኑ ልዩ ያደርገዋል። በተለያየ የህይወት ኮሪደር ውስጥ የምንገኝ ህዝበ ክርስቲያን ወይም ኢትዮጵያውያን በጠቅላላ በተለያዩ ምክንያቶች ተስፋ የሚያስቆርጡ ነገሮች አሉ። በዚህ ምድር ላይ ችግሮች አሉ። ነገር ግን አንዳንድ ጊዜ ደግሞ ተስፋ መቁረጥ በጣም ከባድ ነው በህይወት ጎዳና ውስጥ። ስለዚህ ጌታ ኢየሱስ ክርስቶስ ተስፋ የሰጠው ሰላም ለእናንተ ይሁን በማለት ነው። ስለዚህ በዚህ አጋጣሚ በኢትዮጵያ ውስጥ ያለን ከኢትዮጵያ ውጭም ያለን ስለ ሀገራችን ሰላም አጥብቀን እንድንጸልይና እንድናስብ በዚሁ አጋጣሚ ማሳሰብ ወዳለሁ። ምክንያቱም ልማት ኖሮ መልበስ መጠጣት ኖሮ ሰላም የማይኖር ከሆነ እረፍት አይኖርም፣ ማምለክ አይኖርም፣ ሌሎች ሰብአዊና ሌሎች ድርጊቶችን ማድረግ ከባድ ስለሚሆን በበኩላችን ስለ ሰላም ምን ከፍለውን ዋጋ ሁሉ በመተመን የጥረት ማድረግ አለብን ብዬ ማሳሰብ ወዳለሁ። ዛሬ ካውንስል ያዘጋጀው ፕሮግራም ስለ ጌታችን ኢየሱስ ክርስቶስ ፋሲካና ትንሳኤ በዓል መታሰቢያን በዋዜማው ለማክበር ለማሰብ ነው። ይህንን ስናደርግ ወይም ካውንስሉ ይህንን ሲያደርግ ከፊታችን ባሉት ቀናቶችም እንዲሁ ከተለያዩ ቤተ ክርስቲያናት ህብረቶች ጋር ይከበራል። ግን ዛሬ ቀደም ብሎ በዋዜማው የሁለቱንም በዓላት ማለትም ፋሲካና የትንሳኤ በዓል እናከብራለን። ፋሲካ ማለት ኢየሱስ ክርስቶስ ስለ ኃጢአታችን የሞተበት ነፍሱን የሰጠበት በመስቀል ላይ ስጋው የተቆረሰበት ነው። ትንሳኤ ማለት ደግሞ እሱ ከተቀበረ በኋላ
የሞትን ኃይል አጥፍቶ የሞትን ኃይል ሽሮ ጌታችን ኢየሱስ ክርስቶስ የደህንነታችንን ሥራ ያረጋግጥበት ዕለት ነው። ሁለቱንም በአንድነት ነው ምናስበው። ብዙ ሰዎች ሁለቱ ፋሲካ ማለት ፈሰከ ማለት ነው ብለው ያስባሉ። ፋሲካ ማለት ግን እንደዛ ሳይሆን ምትክ ተሰጠ፣ ክርስቶስ ሞተ ማለት ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሳኤ በዓል ምክንያት በማድረግ በኢቲሲ አዳራሽ መግለጫ ሰጥቷል። በዚህ ፕሮግራም ላይ የካውንስሉ ጠቅላይ ጻፊ፣ የጽህፈት ቤቱ ኃላፊና የካውንስሉ ምክትል ፕሬዝዳንት እንዲሁም ደግሞ በርካታ የወንጌል አማኞች መሪዎችና አገልጋዮች በስፍራው ተገኝተዋል። በዚህ ፕሮግራም ላይ ከተነገሩትና ከተላለፉት መልእክቶች በዋናነትም በዓሉን ስናስብ ኢየሱስን ሁልጊዜ በማሰብ እንዲሁም ደግሞ የተቸገሩትን በመርዳት ከትናንትና ይልቅ ደግሞ ዛሬ ከጌታ ጋር ያለንን ህብረት በማጠናከር መታሰቢያውን በህይወታችን ሁልጊዜ ልናስብና ልንተገብር ይገባል የሚል መልእክትም ተላልፏል። በለቱም በዝማሬ መሃናይም የዝማሬና የወንጌል አገልግሎት በዝማሬ አገልግሏል ማለት ነው። በሚቀጥሉትም ዘመናቶች ይህን አይነት መሰል ፕሮግራሞች ሲዘጋጁ ከራስ ያለፈ ክርስቶስን ማዕከል ያደረገ ፕሮግራሞችን በየአዳራሹ ከማድረግ በዘለለ በመንገድ የወደቁትን በመርዳት ወላጅ አጥ የሆኑ ህፃናትን በመርዳት እንዲሁም አረጋውያንን በመደገፍ ይህን የትንሳኤውን ጌታ ሁልጊዜ ልናስበው ይገባል የሚል ከጽህፈት ቤቱና ከካውንስሉ መሪዎች የተላለፈውን መግለጫ ሁላችንም ተከታትለናል ማለት ነው። በጂኤምኤም ቴሌቪዥን ስም ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ማለት እንፈልጋለን። ታምራት ሞቲ ነኝ ከአይሲ ጂኤምኤም ቴሌቪዥን። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ለነባር መዘምራን ግብዣና የገንዘብ ድጋፍ አደረገ። የመሰረተ ክርስቶስ ቤተክርስቲያን የመዘምራን ቡድን ላለፉት 50 ዓመታት በታማኝነትና በትጋት ያገለገሉ ሲሆን ለዚህም ከዋናው ቢሮ ግብዣና የገንዘብ ድጋፍ ተደርጎላቸዋል። እንዲሁም ይህንን የረጅም ዘመን አገልግሎታቸውን በማሰብ የፊታችን ግንቦት 3 እና 4 2016 ዓ.ም የ50ኛ ዓመት የኢዩቤልዩ በዓላቸውን ያከብራሉ። ይህንኑ ምክንያት በማድረግ የቤተክርስቲያን መሪዎች እና የቀድሞ የመዘምራን አባላት በተገኙበት ለመዘምራን ሁሉ የምሳ ግብዣና የገንዘብ ድጋፍ ተደርጎላቸዋል። በሌላ በኩል በዋናው ቢሮ አነስተኛ ተከፋይ ለሆኑ 30 ሰራተኞች የትንሳኤ በዓልን ምክንያት በማድረግና ለበዓሉ መዋያ ይሆን ዘንድ ለእያንዳንዳቸው ብር 5000 ብር ድጋፍ እንደተደረገላቸው ተገልጧል። ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት የትንሳኤ በዓልን አስመልክቶ ልዩ ፕሮግራም ማካሄዳቸው ተነገረ። ባልደረባችን ታምራት ሞቴ ዝርዝሩ እንደሚከተል ያቀርበዋል። ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት ምስረታውን ካገኘ 9 ዓመታትን አስቆጥሯል። ዋነኛ ራዕዩም በብዙ ጉዳት የነበሩ ሰርተው ለመኖር ያልቻሉ ህፃናትን ይዘው በመንከራተት ያሉ ለመስራት አማራጭ አጡና ግራ የተጋቡ ኢትዮጵያውያን እናቶች ለማንሳት፣ ለመደገፍ፣ ራስ ለማስቻል ጤናማና ብቁ የሚሆኑ ትውልድን ማውጣት ነው። የትንሳኤ በዓልን ምክንያት በማድረግም ለእነዚህ እናቶች በዓሉን በደስታ እንዲያሳልፉ የአይነት ድጋፍም አድርጓል። የፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት መስራችና ዋና ዳይሬክተር የሆነችው እህት ማርታ ወልድ አረጋይ በዕለቱ የእንኳን አደረሰን መልእክት በማስተላለፍ ሞትን ድል አድርጎ የተነሳው ጌታ ኢየሱስ የዓለም ሁሉ አዳኝ ነው፣ በትንሳኤው ትንሳኤ ሆኖልናል፣ ጌታን ያላመናችሁ በትንሳኤው ጌታ መዳን ይሁንላችሁ ስትል የእግዚአብሔርን ቃል ለተገኙ እናቶች አካፍላለችም። ቀጥሎም የድርጅቱ ተጠቃሚዎች በተለይም ለልጆቻቸው ያገኙትን ድጋፍ እንዲሁም ፍቅር በመጥቀስ ምስጋናቸውን የቸሩ ሲሆን የእንኳን አደረሰን መልእክታቸውን አስተላልፈዋል። አስከትሎም ለበዓል የተዘጋጀውን የአይነት ድጋፍ ስጦታ በማበርከትና በጋራ ማዕድ ቆረሳ ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት ለትንሳኤ መታሰቢያ በዓል ያዘጋጀው ልዩ ፕሮግራም ፍጻሜውን አግኝቷል። በህብረት አምባ ቃላዊት ቤተክርስቲያን ከ45 ዓመታት በላይ ያገለገሉት መጋቢ ጎሳይ ደሳለኝ ከዚህ ዓለም በሞት ተለይተዋል። መጋቢ ጎሳዬ ደሳለኝ በቃላዊት ቤተክርስቲያን ውስጥ ከ45 ዓመታት በላይ ያገለገሉ የእግዚአብሔር ሰው ሲሆኑ በቤተክርስቲያኒቱ ውስጥ እንደ ምልክት የሚታወሱ ሰው መሆናቸው ተነግሯል። ረጅሙንም የአገልግሎት ዘመናቸውን የህብረት አምባ ቃላዊት ቤተክርስቲያን ዋና መጋቢ በመሆን አገልግለዋል። በአሜሪካን 54 ስቴቶችን ጨምሮ በተለያዩ የዓለማችን ክፍሎችም ወንጌልን ማገልገላቸው ተዘግቧል። ጂኤምኤም ቴሌቪዥን በወንጌል አርበኛው መጋቢ ጎሳዬ ደሳለኝ እረፍት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቹ መጽናናትን ይመኛል። የአደጋ ስጋት አደጋ ኮሚሽን በበልግ ዝናብ ከባድ ጉዳት እንዳይደርስ እየተሰራ መሆኑን ገልጿል።
በተለያዩ አካባቢዎች በበልግ ዝናብ ምክንያት ከባድ ጉዳት እንዳይደርስ የቅድመ ጥንቃቄ ስራዎች በስፋት እየተከናወኑ መሆኑን የአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ገልጸዋል። በኢትዮጵያ ሜትሮሎጂ ኢንስቲትዩት ትንበያ መሰረት ዘንድሮ በልግ አብቃይ በሆኑ አካባቢዎች ከመደበኛ በላይ ዝናብ ሊያጋጥም ይችላል ተብሏል። በእነዚህ አካባቢዎች በጎርፍ ምክንያት ዜጎች ጉዳት እንዳይደርስባቸው በአካባቢዎቹ የቅድመ ጥንቃቄና የመከላከል ስራዎች እየተከናወኑ እንደሆኑ የገለጹት ኮሚሽነሩ በየደረጃው ግብረ ኃይል ተደራጅቶ የተለያዩ ስራዎችን እያከናወነ መሆኑን ተናግረዋል። ከመደበኛ በላይ የሆነ ዝናብ በሚያስከትለው ጎርፍ ሳቢያ የመንገዶች ላይ ጭምር ጉዳት ሊደርስ ስለሚችል የግብርና ግብዓቶችና ሌሎች አስፈላጊ ቁሳቁሶችም ቀድሞ እንዲደርሱ መደረጉንም ጠቁመዋል። በወንዝ ዳርቻ አካባቢ የሚኖሩ የህብረተሰብ ክፍሎችን ከክልሎች ጋር በማቀናጀት ወደ ሌላ አካባቢ የማስፈርና እንዲሁም ተከታታይ ክትትልና ቅኝት እየተደረገ መሆኑንም ተናግረዋል። በተደጋጋሚ ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች ዘላቂ መፍትሄ ለመስጠት የፌዴራል መንግስት ከአጋር ድርጅቶች ጋር በቅንጅት እየሰራ መሆኑን አስታውሰው የበልግ ዝናብ ወቅቱን ጠብቆ መምጣቱን እንደ መልካም አጋጣሚ በመጠቀም ለምርትና ምርታማነት መዋል እንደሚገባም ጠቁመዋል። ወደ ጂኤምኤም ቴሌቪዥን ተመልካቾቻችን መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። የአንድ ቢሊዮን ዶላር ባለድል ገንዘቡን ጥሩ ሐኪም እንደሚቀጥርበት መናገሩ ተዘገበ። የአንድ ቢሊዮን ዶላሩ ባለድለኛ ሰው ገንዘቡን ጎበዝ ሐኪም እንዲኖረኝ እጠቀምበታለሁ ሲል መናገሩ ተሰምቷል ተባለ። ቼንግ ቻሊ ሳኢፋን የተባለው የ46 ዓመት ጎልማሳ ባለትዳርና የሁለት ልጆች አባት ነው። የኦሪገን ነዋሪው ሳኢፋን ለ8 ዓመታት በካንሰር ህመም ሲሰቃይ የቆየና ጤናው እንዲመለስ ብርቱ ጥረት እያደረገ የሚገኝም ነው። ሆኖም ከጤና ማጣት የህመም ስሜቱ በተጨማሪ የኢኮኖሚና ማህበራዊ ሁኔታው ፈተና ላይ የወደቀ ነበር። ሳኢፋን የካንሰር ህመሙን ሲያስታምም ነው እድል በሩን አንኳኩቶለታል የተባለው። ሳኢፋን እና ጓደኛው ሎተሪ የመቁረጥ ሀሳብ እንደመጣላቸው አፍታም ሳይቆዩ ተያይዘው ሎተሪውን በመዋጮ ይቆርጣሉ። ጓደኛው በዛው ቀን የሎተሪውን ምስል ለሳኢፋን ስትልክለት ቢሊዮነሮች ነን ከሚል ቀልድ አዘል ማጀቢያ ጽሁፍ ጋር አያይዛ ነበር። ሆኖም የብስራት ዜና ይመጣል ተብሎ ይጠበቅ አልነበረም። በማግስቱ ሳኢፋን ወደ ስራ ስትሄድ ለነበረችው ጓደኛው የእጣውን ቁጥር ይዞ ነበርና ከእንግዲህ ወደ ስራ መሄድ አይጠበቅብሽም ሲል የብስራቱን ዜና አጋርቷታል ነው የተባለው። ሳኢፋን ይህን አስመልክቶ ሲናገር ሎተሪውን ከቆረጥን በኋላ እርዳታ ፈልጋለሁ፣ ለቤተሰቤ የሚያስፈልጋቸውን ነገር ሳላሟላ አልሞት ብዬ ጸሎቴን አድርሼ ነበር ብሏል። ሳይውል ሳያድር ጸሎቱ የተሰማለት ጎልማሳው ሳኢፋን እድሉ ወትሮውም ቢሆን ለአመታት የያዘውን ተስፋ ገሃድ ያወጣ ብስራት ሆኖለታል። በዚህም ሳኢፋንና ጓደኛው ገንዘቡን ለሁለት እንደሚካፈሉ የተገለጸ ሲሆን ከታክስ ውጪ 422 ሚሊዮን ዶላር ለእያንዳንዳቸው እንደሚደርሳቸው ተነግሯል። በዚህም በካንሰር የተሰቃየ ያለው ሳኢፋን ገንዘቡን ማለፊያ የሆነ ሐኪም እንደሚቀጥርበትና ለቤተሰቡ የሚያስፈልገውን ነገር ሁሉ እንደሚያደርግ ገልጿል። የ1.3 ቢሊዮን ዶላሩ ድል በታሪክ ከፍተኛ ረብጣ ገንዘብ ካስገኙ ውስጥ የሚመደብ መሆኑን የዘገበው ስካይ ኒውስ ነው። በመጨረሻ በኮሎምቢያ ሄሊኮፕተር ተከስክሶ የ9 ሰዎች ህይወት ማለፉ ተነገረ። በሰሜናዊ ኮሎምቢያ ገጠራማ ስፍራ ላይ በተከሰተ የሄሊኮፕተር መከስከስ አደጋ የ9 ሰዎች ህይወት ማለፉ ተገልጿል። በኮሎምቢያ ጦር ባወጣው መግለጫ እንዳስታወቀው ሄሊኮፕተሯ በሰሜናዊ ኮሎምቢያ የሽምቅ ተዋጊዎችንና የአደንዛዥ እጽ አዘዋዋሪዎችን በሚከላከለው የሳንታ ሮዛ ዴል ሱር ወታደራዊ ቤዝ እቃዎችንና ወታደሮችን እያዘዋወረች ነበር። ኤምአይ 17 የተባለችው ሩሲያ ሰራሽ ሄሊኮፕተር በአካባቢው ሰዓት አቆጣጠር ቀን 1:50 ላይ በድንገት መከስከሷን መግለጫው ጠቁሟል። የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ አውሮፕላኗ ግልን የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ አውሮፕላኗ ገልፍ ክላን በመባል የሚታወቀው አደንዛዥ እጽ አዘዋዋሪ ቡድን ላይ ለሚደረገው ዘመቻ ወታደሮችን እየወሰደች በነበረበት ወቅት መከስከሷን ገልጸው በአደጋው የሰው ህይወት በመጥፋቱ የተሰማቸውን ሀዘን ገልጸዋል። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች አብያተ ክርስቲያናት ካውንስል የትንሳኤን መታሰቢያ በዓልን ምክንያት በማድረግ መግለጫ ሰጠ። የመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ለነባር መዘምራን ግብዣና የገንዘብ ድጋፍ አደረገ። የአደጋ ስጋት አመራር ኮሚሽን በበልግ ዝናብ ከባድ ጉዳት እንዳይደርስ እየተሰራ መሆኑን ገልጿል። የአንድ ቢሊዮን ዶላር ባለድል ገንዘቡን ጥሩ ሐኪም እንደሚቀጥርበት መናገሩ ተዘገበ።
ለለቱ ያዝናቸው ጂኤምኤም መረጃዎቻችን ይመስላል። መረጃዎቹን እየሰማ ያሰደናንተ ያደረስኩኝ አብራችሁ ቀርረኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ታምራት ሞቲና አለምሸት ሞገስ ነበሩ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።